በተለመደው ስራቸው ኢትዮጵያን ጠልፎ በመጣል በረጅሙ ጃቸው ሊዘውራት የተመኙ አንዳንድ ምራባያን ሀገራት በኢትዮጵያ ላይ ጫናቸውን ባበረቱበት ወቅት በእነዚህ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በአንድነት የየሀገራቱን አስተዳደር ፊት ለፊት በመቃወም የኢትዮጵያን እውነት በዓለም አደባባይ አሳይተዋል። ይህም ኢትዮጵያ ሁለንተናዊ አሸናፊነት እንድታገኝ ከፍተኛ ሚና ተጫውቷል። እናም ዲያስፖራው ማህበረሰብ ለሀገሩ ለፈጸመው አኩሪ ተግባር ምስጋና ያቀረቡት ጠቅላይ ሚኒስትር አብይ አህመድ ዲያስፖራው በነቂስ ኢትዮጵያን እንዲጎበኝ ጥሪ ማቅረባቸውን ተከትሎ ብዙዎቹ አዲስ አበባ መግባት ጀምረዋል። በአዲስ አበባ ከተማ ወዳጅነት አደባባይ በተካሄደው የእንኳን ደህና መጣችሁ መርሃ ግብርም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያ በተቸገረች ጊዜ የታየው የህዝባችን ተሳትፎ ሀገርን በኩራት ያስቀመጠ ነበር ብለዋል። በየዘመኑ በውድ ልጆቿ ትብብርና አይበገሬነት የተደቀኑባትን ፈተናዎች ሁሉ እያለፈችና መሰናክሎችን እየተሻገረች እዚህ የደረሰችው እናት ሀገራችን ኢትዮጵያ ዛሬም ማህፀነ ለምለም የጀግኖች መፍለቂያ አምባ መሆኗን በተግባር አረጋግጣችኋልና ሀገርና ወገን በእናንተ የተሰማው ኩራት ስገልጽ በታላቅ ደስታ ነው። ባለፉት ጥቂት ዓመታት በተለይም ባለፈው አንድ ዓመት የዲያስፖራው ማህበረሰብ በሀገሩ ጉዳይ መሪ ተዋናይ በመሆን በዓለም አቀፍ አደባባይ ቅሬታውን ሲገልጽ፣ ፍትህን ሲማጸን፣ እንዲሁም ያልተገቡ ጣልቃ ገብነቶችን አክርሮ ሲኮንን ቆይቷል። በዚህ እጅግ ኮርተንባችኋል፣ እናከብራችኋለን። አሸባሪ ወራሪ ኃይል ከታሪካዊ ጠላቶቻችን ጋር በማበር ያልፈጸመው የጥፋት ተግባር የለም ያሉት አቶ ደመቀ መኮንን በጀግኖች አኩሪ ገድል ህልማቸው ሳይሳካ መቅረቱንም ተናግረዋል። ኢትዮጵያውያን ዛሬም እንደ ትላንቱ ለሀገራቸው ልዕልናና ሉዓላዊነት ደማቅ መስዋዕትነት ከፍለዋል። ጀግና የመከላከያ ሰራዊታችንና የክልሎች ኃይሎች ዘመን ተሻጋሪ ጀግንነት ፈጽመዋል። አሁንም እየፈጸሙ ነው። ኢትዮጵያዊነት ይህ ነው። የፈጸማችሁት ጀግነትና ያደረጋችሁት ትግል የዚህ ታላቅ አገር ህዝባዊ የሉዓላዊነት ተጋድሎ አካል ነውና ልትኮሩ ይገባል። ኢትዮጵያ ለልጆቿ ያቀረበችውን ጥሪ ተከትሎ በጎ ምላሽ በመስጠታችሁ ልትመሰገኑ ይገባል ያሉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤም ኢትዮጵያ በምትፈልጋችሁ ሰዓት በአንድነት የፈጸማችሁት ገድል ታሪክ የማይረሳው ነው ብለዋል። ኢትዮጵያን ለማፍረስ የተባበሩት የውጭና የውስጥ ኃይሎች ኢትዮጵያ ላይ በሐሰት ክስ እውነቷን ሲያዛቡ፣ የተለያዩ ማዕቀቦች ሲጥሉባት፣ ጦርነት በየአቅጣጫው ሲከፍቱባት፣ ኖ ሞር ብላችሁ በቃ እያላችሁ በያላችሁበት በዲያስፖራ ታሪክ ተሰምቶ በማያውቅ ሁኔታ ለሀገራችሁ ያሰማችሁት ነጎድጓዳማ ድምፅ ከኢትዮጵያ አልፎ የአፍሪካውያን ንቅናቄ በማድረግ የፈጸማችሁት ገድል ታሪክ የማይረሳው ትልቅ አሻራ ነው። በዚህም ኢትዮጵያ ታመሰግናችኋለች። ኢትዮጵያ በመላ ልጆቿ ጥረትና ተጋድሎ አሸንፋለች። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አዲስ አበባ እንግዶቿን ተቀብሎ ለማስተናገድ ዝግጁ ስለመሆኗም ከንቲባዋ ተናግረዋል። አዲስ አበባ ኢትዮጵያም ያቅሟን አስተባብራ ቆይታችኋለች። የተዋበም አድርጋ አሳምራ ለእናንተ ብላለች። ግን የምናጎለው እየታገሳችሁ፣ በምናጠፋው እየመከራችሁ አገልግሎቱን ሳይሆን የአገልግሎቱን ባለቤት እናታችሁ ኢትዮጵያን፣ የከተማችሁን አዲስ አበባን ሁኔታ እያሰባችሁ እናንተም የሁኔታው ሁሉ አካል ሆናችሁ እንድትቆዩ በዚህ አጋጣሚ ጥሪ ላደርግላችሁ እወዳለሁ። የኢትዮጵያ ዲያስፖራ በቅርብ ዓመታት ያሳየው ሀገር ወዳድነትና ለሀገር ጥብቅና መቆም ጠንካራ የዲያስፖራ ማህበረሰብ እየተገነባ ስለመሆኑ አመላካች መሆኑን የተናገሩት ደግሞ ዶክተር መሐመድ ድሪስ የኢትዮጵያ ዲያስፖራ ኤጀንሲ ዳይሬክተር ናቸው። በዚህ በዛሬው ዕለት ድልድዮቻችንን
ድልድዮቻችን በዝተውና ጠንክረው በመካከላችን ሊገነቡ የታሰቡ ግንቦች ደግሞ መሰረት አጥተው ለኢትዮጵያ ህልውና ሁላችንም በጋራ ዳግም የምንነሳበት አዲስ ምዕራፍ እንደሚሆን ባለሙሉ ተስፋ ነኝ። ዲያስፖራዎች በኢትዮጵያ ቆይታቸው የተለያዩ መርሃግብሮችን እንዲሳተፉ ዝግጅት ተደርጓል።